ጤና ይስጥልኝ እንደምናመሻቸው አድማጮች የምሽቱን የዓለም ዜና የማሰማችው ቆንጅ ይታየ ነኝ ደቡብ ምዕራባዊ ሶማሊያ ባይደዋ ከተማ ውስጥ ዛሬ አርብ በደረሰ የቦምብ ፍንዳታ ሁለት ሰዎች ሲገደሉ ሌሎች ስምንት ሰዎች መቁሰላቸው ተገልጿል የተገደሉት የጥቃቱ ኢላማ የነበሩት የክልሉ የፍትህ ሚኒስትር ሼክ ሐሰን ኢብራሂምና ወንድ ልጃቸው መሆናቸውን እማኞችና የጸጥታ ባለስልጣናት ገልጸዋል በጥቃቱ የሚኒስትሩን ሌላ ልጅ ጨምሮ ቢያንስ ስምንት ሰዎች እንደቆሰሉ ታውቋል ሚኒስትሩና ልጆቻቸው ከአርብ ጸሎት በኋላ ከመስጅድ በመውጣት ላይ ሳሉ ቦምቡ መፈንዳቱን የደህንነት ባለስልጣናት ገልጸዋል ለዛሬው የቦምብ ጥቃት ኃላፊ ነኝ ያለ ባይኖርም የጸጥታ ስልጣናት ግን እንዲህ ያሉ ጥቃቶችን በማድረስ ተጠያቂ የሚያደርጉት የአልሸባብ ታጣቂዎችን ነው በዚህ አመት በኮንጎ ዲሞክራቲክ ሪፐብሊክ ሰራዊት ና ኤም 23 በሚባለው አማጺ ቡድን መካከል የተካሄዱ ግጭቶች ከ160 በላይ ሰዎች ማፈናቀላቸውን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር አስታወቀ ከሰሜናዊቱ ጎማ ከተማ በስተምስራቅ ባለችው ኒራንጎንጎ ከተማ መጠለያ ሰፈሮችን የጎበኘችው ሩት ኦማሪያ ያጠናከረችውን ዘገባ ደረጀ ደስታ እንደሚከተለው ያቀርበዋል ሬቤካ ራኩንዶ የተባለች የ20 ዓመት ሴት ባለፈው ሰኔ በኮንጎ ጦርና በአማጽያኑ መካከል በሩት ሽሩ ግዛት የተካሄደውን ግጭት በመሸሽ ከባሏ ና ከአንድ ዓመት ልጇ ጋር ተፈናቅላለች ከኒራጎንጎ ግዛት ከመጡ በመቶዎች ከሚቆጠሩ ተፈናቃዮች ጋር ወደ መጠለያ ሰፈርነት በተቀየረ ትምህርት ቤት ውስጥ አርፋለች እዚህ ደረስ ነው በእግር ተጉዘን ነው ምክንያቱም ምንም አይነት ትራንስፖርት አልነበረንም ምግብም ደግሞ አልነበረንም ምግብ ሳላበስል ለአምስት ቀናት ተጉዣለሁ ልጄ በዚህ የተነሳ ደክሟል ወደ ጤና ተቋም ወሰድኩት ግን ምንም አልሰራም ልጇ በረሃብ ላይ በሽታ ተጨምሮበት የዛሬ ሁለት ሳምንት ሀምሌ አስር ሞተ አዳዲስ ተፈናቃዮች አሁንም ከኛሩቺኒያ እየገቡ ነው በዚህ የተነሳም ያለችውም ጥሪት እየተመናመነች ነው ቴዎ መስኩራ በካኒያ ሩቺኒያ የተፈናቃዮች ካምፕ መሪ ናቸው እዚህ ከደረስን ጊዜ ጀምሮ ምንም እርዳታ አላገኘንም እስከ በዋጥም በምግብና መጠለያ ጦት አራት ሰዎችን ቀብር ያለው በእጅጉ እየተሰቃየን ነው የተባበሩት መንግስታት የስደተኛ ጉዳዮች ጉዳዮች ከፍተኛ ኮሚሽነር ዩንችሲር ካለፈው መጋቤት ጀምሮ በኮንጎ ዲሞክራሲያዊት ሪፐብሊክ ሰራዊት እና በኤም 23 አማጽያ መካከል የተካሄዱ ግጭቶች ከ160 በላይ ሰው ከየቤቱ አፈናቅሎ አብርሯል ዩንችሲያር ግጭቱ ከመቀስቀሱ በፊት ለኮንጎ ዲሞክራቲክ ሪፐብሊክ ከጠየቀ 225 ሚሊዮን ዶላር ውስጥ ያገኘው አንድ አምስተኛውን ብቻ መሆኑን አስታውቋል ከኛ ሩቺኒያ ያለው አንድ አነስተኛ ተንቀሳቃሽ ሆስፒታል በመሆኑ የህክምና ችግሩም የበረታ ነው ማምቦ ካዋያ በኒራጎንጎ ሲቪል ማህበረሰብ አባል ናቸው ሆስፒታሉ የተሰራው በፕሬዚዳንቱ መሪነት እንደ አውሮውያን አጣጠር በ2021 ነው ይሁን እንጂ በሚያስፈልጉት ቁሳቁሶች የተሟላና የተሻሻለ ነገር የለም በቅርብ ጊዜ መንግስት ምንም የሰጠው ነገር ባለመኖሩ ግጭቱ በጤና አገልግሎት ላይ ችግር ፈጥሯል በሌላም በኩል በዚህ ሳምንት ውስጥ በተባበሩት መንግስታት ድርጅት የሰላም አስከባሪ ተልእኮ ላይ የታየው ተቃውሞ ወደ ህውከት ተለውጦ ቢያንስ 15 ሰው ተገድለዋል የሰልፈኞቹ ቅሬታ የሰላም አስከባሪ ኃይሉ አካባቢያቸውን ማረጋጋትም ሆነ ደህንነታቸውን መጠበቅ አልቻልም የሚል ነው ለአካባቢው መደፍረስ የመንግስታቱ ድርጅት አቃቢ ያነ ሰላም ተጠያቂ ሆኑም አልሆኑም ጎማ አካባቢ ባሉ ከተሞች ግን ሰላም ብርቅ ነች በሌላ የአፍሪካ ዜና ጊኒ ዋና ከተማ ኮናክሪ ውስጥ ወታደራዊ አገዛዙን የሚቃወሙ ሰልፎች ትናንት ተካሂደዋል ሰልፈኞቹ መንግስቱ ሀገሪቱን ወደ ዲሞክራሲያዊ ስርዓት ለመመለስ የወጡ እቅዶችን በያዘበት መንገድ ላይ ነው ተቃውማቸውን ያሰሙት የተቃውሞ እንቅስቃሴው ኮናክሪን ያሽመደመዳት ሲሆን የተቃውሞ ሰልፉ አደራጆች እንዳሉት ከሰልፈኞቹ መካከል አንድ ሰው በጥይት ተገድሏል የምዕራብ አፍሪካ ሀገሮች የመጣኔ ሀብት ትብብር ማህበረሰብ ዋስ ሊቀመንበር ኦማሮ ሲሶኮ ቢሳዎ ውስጥ ከፈረንሳዩ ፕሬዚደንት ኢማኑዌል ማክሮን ጋር ሆነው ባደረጉት ገለጻ ወታደራዊ ገዢዎቹን ሀገሪቱን ወደ ዲሞክራሲያዊ አስተዳደር ለመመለስ የወጣውን የጊዜ ሰሌዳ ቀደም እንዲያደርጉ ጠይቀን አሳምነናል ብለዋል ወታደራዊ ገዢዎቹ ግን እርሳቸው ያሉትን አላረጋገጡም በትናንቱ ግጭት አንድ ሰው በጥይት ሲገደል ብዙዎች እንደቆሰሉ ለህገ መንግስት የቆመ ብሔራዊ ግንባር የተባለው ቡድን አመልክቷል የጊኒ ባለስልጣናት በተቃውሞ ሰልፍ ላይ ሰው መገደሉን አላረጋገጡም አድማጮች ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው የዩናይትድ ስቴትስ የንግድ ሚኒስቴር የመጣኔ ሀብት ትንታኔ ቢሮ ትናንት ሐሙስ ባወጣው መረጃ በያዝ ነው 222 ዓ ም የመጀመሪያ ሩብ ዓመት በ16 ከመቶ ወርዶ የነበረው አጠቃላይ የሀገር ውስጥ ምርት ከመያዝያ እስከ ሰኔ በነበሩት ሶስት ወራት ውስጥ በመጠኑ አንሰራርቶ በ09 ከመቶ ማዘግዘቁን አሳይቷል የተቃዋሚ ፓርቲ ፖለቲከኞችና አንዳንድ ኢኮኖሚስቶች የዩናይትድ ስቴትስ ምጣኔ ሀብት የውድቀት ምልክቶችን አሟልቷል ቢሉም ፕሬዚደንት ጆ ባይደን እና ባለስልጣኖቻቸው ግን የሚያምኑት ተቃራኒውን መሆኑን እየተናገሩ ነው የዩናይትድ ስቴትስ የንግድ ሚኒስቴር ትናንት ባወጣው መግለጫ የመንሸራተት ጠቋሚ በሆነ ሁኔታ የምጣኔ ሀብቱ እድገት ለሁለተኛ ተከታታይ ሩብ አመት መቀነሱን የሚያሳይ መረጃ ይፋ ማድረጉን ተከትሎ ባይደን በሰጡት መግለጫ የዓለም ንግድ መናኸሪያ በሆነው የኒውዮርኩ ዎል ስትሪት እና ተንታኝ ጠቢባን መካከል ውድቀት ውስጥነን አይደለንም በሚል ዛሬ ብዙ ሹክሹክታና ጉምጉምታ ይኖራል ነገር ግን የስራ ዕድል ገበያውንና የቅጥሩን ሁኔታ እንዲሁም ሸማቹ ገበያ ላይ የሚያወጣውን ገንዘብ የመዋለ ነዋይ ፍሰቱን መጠን ስናይ በሁለተኛው ሩብ አመትም የምጣኔ ሀብት እድገት ምልክቶች መኖራቸውን እንመለከታለን ብለዋል የገንዘብ ሚኒስትሯ ጃነት የለንም ቀደም ብለው ለጋዜጠኞች በሰጡት ቃል የምጣኔ ሀብት ድቀት ውስጥ አይደለንም በሚል በቃላት ና አጠቃቅም ላይ መነታረኩን እንተወውን ምጣኔ ሀብታችን አደጋን የሚቋቋም ወይም ተለማጭ እንደሆነ ነው ብለዋል የአሜሪካ ኢንተርፕራይዝ ኢንስቲትዩት የምጣኔ ሀብት ባለሙያው ደዝመንድ ላክማን ቀደም ሲል ለቪኦኤ በሰጡት ትንታኔ የምጣኔ ሀብቱ እድገት ለሁለት ተከታታይ ሩብ አመት ማሽቆልቆል ካሳየ የውድቀት ምልክት እንደሆነ ብዙ ሰው ስለሚያምን በአብዛኛው አስተሳሰብ ድቀት ላይነን ብለው ነበር ዩናይትድ ስቴትስ ውስጥ የምጣኔ ሀብት ድቀት መከሰት አለመከሰቱን የሚበይነው ብሔራዊው የምጣኔ ሀብት ምርምር ቢሮ ቢሆንም ውሳኔው የሚቆረጠው ያለፉ ሁኔታዎች ተገምግመው ና ግምት ውስጥ ገብተው መሆኑ ይነገራል አንዳንዶች የዩናይትድ ስቴትስ ምጣኔ ሀብት እርስ በርስ የሚቃረኑ የሚመስሉ ገጽታዎች ያሉት እንደመሆኑ አንዱን ገጽታ ብቻ መዞ በመመርኮዝ በቀላሉ መደምደም አይቻልም ሲሉ ይከራከራሉ የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፐሎሲ በታይዋን ጉብኝት ሊያደርጉ ይችላሉ የሚለው ዜና መሰማት ከጀመረ አንስቶ በአሜሪካና ቻይና መካከል ውጥረት አይሎ ባለበት በዚህ ወቅት ፕሬዚደንት ጆ ባይደን እና የቻይና ዋቻቸው ሺ ጂንፒንግ ትናንት ሐሙስ ረዘም ያለ የስልክ ውይይት አድርገዋል ናንሲ ፐሎሲ በታይዋን ጉብኝት የሚያደርጉ ከሆነ አሜሪካ ጠንከር ያለና የማይቀር ያጸፋ እርምጃ ይጠብቃታል ስትል ቤጂንግ አስጠንቅቃለች ባይደን ሺ ሲያነጋግሩ ስልጣን ከያዙ ወዲህ ይህ ለአምስተኛ ጊዜ መሆኑ ነው በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል ወደ ዩክሬን ጦርነት ዜና ስናመራ በማሪዮፖሎ ውጊያ የተያዙ ቢያንስ አርባ ዩክሬናውያን ምርኮኞች የዩክሬን ተዋጊዎች በሀገሪቱ ምስራቃዊ አካባቢዎች አደረሱ ባሉት የከባድ መሳሪያ ድብደባ መገደላቸውን በሩሲያ የሚደገፉ ተገንጣዮች ተናገሩ ሌሎች አምስት የሚሆኑ ምርኮኞችም መቁሰላቸውን አመልክተዋል ይህ በእንዲህ እንዳለ የብሪታንያ የመከላከያ ሚኒስቴር ዛሬ በትዊተር ባወጣው የደህንነት መረጃ ግዙፍ ለውጥ ባለው እርምጃ ሩሲያ ከውጊያ ግንባር እንቅስቃሴዎቿ ከፊሉን ሀላፊነት ቫግነር ግሩፕ ለሚባለው የግል ወታደራዊ ኩባንያ እንዳዛወረች አመልክተዋል ሚኒስቴሩ በዚሁ ትዊቱ የሩሲያ መንግስት ይህንን ማድረጉ ቫግነር ግሩፕን ከመሳሰሉ ኩባንያዎች ጋር ግንኙነት እንዳለው ማስተባበል እንዳይችል ያደርገዋል ብሏል ሩሲያ እርምጃውን የወሰደችው የበረታ የእግረኛ ተዋጊ እጥረት ስላለባት ሳይሆን እንደማይቀርም ሚኒስቴሩ አክሎ ገልጿል በተያያዘ ዜና የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ በትናንቱ ዕለታዊ ንግግራቸው በዓለም ላይ የሩሲያን ያህል አቅሙን ሽብርተኝነት ላይ የሚያውል ሌላ የለም ብለዋል አለም አቀፍ የሆነ የህግ ምላሽ ሊሰጠው ይገባል ሲሉም አሳስበዋል የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ሩሲያን በሽብር ደጋፊ መንግስትነት እንዲፈርጃት የቀረበውን ውሳኔ የህግ መወሰኛው ምክር ቤት አባላት በሙሉ ድምፅ በመደገፋቸው ዜለንስኪ አመስግነዋል አድማጮች ለዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ ከቀሪዎቹ የአርብ ምሽት ዝግጅቶቻችን ጋር አብራችሁን አምሹ